ሞት ሳይገባውም ወይ ለዚህ እንጂ ወንጀለኛ መሆኑ እኮ ተረጋግጦ ተፈርዶበታል። ምንም በወንጀለኝነቱ ላይ እኮ ጥያቄ የለም። እነሱም ይግባኝ ነው የጠየቁ። ወንጀልን ለመሸፈን የሚታትሩ የወንጀለኛ ቤተሰቦች በአደባባይ ውሸታቸው ተጋለጡ። ሕፃናት ላይ ያስገድዶ መድፈር ወንጀል የሚፈጽም እኔ ነኝ የሚል ማንኛውም ወንድ መኮላሸት አለበት። ማንሾካሾክም ጀምረዋል። ድራማውም ከሽፏል። እነዚህ ሰዎች የወንጀለኛ ተባባሪ በመሆናቸው የሆስፒታሉ ተቋም በፍርድ ሊገትራቸው ይገባል። ያ የተከሳሹ ወንድም የተናገረውን ቃል በቃል ራሱን ያለችው እስቲ ላሳያችሁ። ቪዲዮውን በደንብ ይዩት። በእርግጠኝነት ይሄ ባዮሎጂካል ትምህርት የሚማርበት ከፕላስቲክ የተሰራ ነገር ነው። እኔ መናገር የምፈልገው እንዴ፣ ሌላ የሚሰራ ስራ የለም እንዴ? ሌላ ኢንተርቪው የሚደረግ የለም እንዴ? ይሄ ነገር ወሬ ወቋል ተብሎ ደግሞ እሱን አመጣችሁ፣ ከዛ ዶክተሩ ይመጣል፣ ከዛ ይቀጥላል እያላችሁ እየተቀባበላችሁ እናንተ ሚዲያ ላይ እየገባችሁ እኛ ከእናንተ እየኮመተን መቃጠል አለብን? አስገድዶ መድፈር ልጆቻችን በሰላም ወጥተው የመግባት ዋስትናችንን እኛም እንደ ቤተሰብ ሰቀቀን ውስጥና ማህበራዊ ህይወታችን ሁሉ አደጋ ውስጥ። የሰውየው ንግግር ሰምታችኋል አይደለ? አሁን ደግሞ የእሷን ስሙ። እኔ አሁን እያሳየኝ ነው። የማይካድ ሀቅ እውነትን ስንረዳው ወንጀለኛ ለመሆኑ 25 ዓመት ፍርድ ተቀብሏል። ፍትህ ለሄቨን፣ ፍትህ ለሄቨን። ምን ይሄ ሰው ምስል አይመስለኝም። ምን ያላቅም የሆነ ባዮሎጂ ምናምን ስንማርበት የነበረው እንትን ነው የሚመስለኝ። ህክምና ነው እንዲገማቸው እንጂ አይደለም። ባዮሎጂ ላይ ስንማር ነበር በፊት። ስምንት ያክል ስለ ስነ ውበት ስነ ህይወት ህጻናትን የሚደፍር ወንድ በህይወት እያለ መኮላሸት አለበት? ጠበቃና የህግ አማካሪ አያሌው ቢታኔ። ሰላም ጤና ይስጥልን ውድ የቤተ ቃናቱ ቤተሰቦች፣ በህጻናት ልጆቻችን የሚደርስ በደል ለአንዴና ለመጨረሻ መቆም ስላለበት ፍትህ ለሄቨን፣ ፍትህ ለህጻናት ሼር ላይክ በማድረግ ሐሳባችሁን በማጋራት አብራችሁን ቆዩ። የወንጀለኛው ባለረዥም እጅ ድፍረት በተሞላበት እውነትን በሐሰት ለመለወጥ ይሄ የሰው አይደለም ያሻንጉሊት ነው በማለት በሕፃን ሄቨን ሞት እንደመሳለቅና የአሜን ሆስፒታል የምርመራ ውጤት ምስዕል ትክክል አይደለም በማለት የሚከራከር ደፋር እውነትም እጀ ረዥም ሰው ነው። በጣም ብዙ ሰዎችም ኮሜንት እያደረጉ ያሉት ነገር ስምንተኛ ክፍል ባዮሎጂ በአሻንጉሊት እንኳን በእናንተ ዘመን ይቅርና በእኛም ዘመን እየተማርን አይደለም በአሻንጉሊት የሚሉ ሰዎች አሉ። የአሻንጉሊት ፎቶና የሰው ፎቶ ለመለየት በጣም ኢዚ። ፎቶ የአሻንጉሊት ከሆነ ምናልባት ሰው የሚመስል አሻንጉሊት ተሰርቶ ከሆነ እዚህ ዓለም ላይ ያንን ፎቶ አንስቶ አሜን ሆስፒታል የለቀቀ ከሆነ አሜን ሆስፒታል መጠየቅ አለበት። በተቃራኒው ደግሞ ያ ፎቶ የሕፃኗ ከሆነና እነዚህ ሰዎች አሜን ሆስፒታልን በውሸት እየወነጀሉ ከሆነ አሜን ሆስፒታል እነዚህ ሰዎች በስም ማጥፋት ወንጀል መክሰስ አለበት። ይሄ ቀላል አይደለም። ስለዚህ ወይ አሜን ሆስፒታል እነዚህ ሰዎች በስም ማጥፋት ወንጀል ከሰ እውነታው ምን እንደሆነ ንገረን፣ ወይ ደግሞ እናንተ እውነታችሁን ከሆነ አሜን ሆስፒታል መጠየቅ አለበት። ከነዚህ ከሁለቱ ሰዎች አንዱ መጠየቅ አለበት። ገብቷችኋል አይደለ? ሶ የእነሱ ንግግር እሺ እንደዚህ ብለን እንለፈው። ቀጣይ ሁለቱ ሴቶች ያሉትን ደግሞ ላሳያችሁ። ዳሩ ግን የወንጀለኛው ባለቤትና ወንድም ሕግ ካለ ሊጠየቁ ይገባል። ለወንጀለኛ ሽፋን እየሰጡ ነውና ለእሷ እንች ማያዥልኝ ብዬ ያችን ልጅቱን አሳቅፌ እኔ እየሮጥ ኮድኩኝና ያችንን በአምስት ሌትር ያለችን ትናትኝ ጸበል በሁለት ሌትሩ ሃይላንድ ሰምታችኋል አለ ሲንሾካሸኩ። በደንብ ስሙ። እዚህ ጋር ሌትር ያለችን ትናትኝ ጸበል በሁለት ሌትሩ በሁለት ሊትር በአምስት ሊትር ስትል በሁለት ብላ ታወራለች ማለት ነው። ሚስቱ ትመስለኛለች። ሌላ ሰው ያወራ ሰው ካለ አላቅም፣ ግን ሲሾካሸኩ እንዳይታይ ይመስላል ይሄኛው ፓርቲ። ሴት ልጅ ባሏ እንኳንስ ሕፃን አስገድዶ ደፍሮ ለህልፈተ ህይወት የዳረገ ባለቤቷን ይቅርና ከሌላ ሴት ጋር በጥርጣሬ ካሰበችው የምትወስደው እርምጃ የአደባባይ ሀቅ ነው። ዳሩ ግን የሕፃን ሄቨን ፍትህ ለመደበቅ የሚሄደው ርቀት ከእርሷ በላይ በሕፃን ሄቨን ላይ በአሰቃቂ ሁኔታ ሕይወቷን እንዲያልፍ ላደረገው ወንጀለኛ ሰው ጥብቅና ስትቆም የመጀመሪያዋ ሴት ስትሆን፣
ለወንጀለኛው ባለቤቷ ጥብቅና በመቆም ያለምን ሪከርድ የሰበረች ይመስላል። ውጤቱንም የምናይ ይሆናል። በእውነት በጣም ያዘንኩ ከእግረኛው። በእውነት ልጇን ያጣች እናት ናት ተደፍራባት። ፍርድ ቤት ምናልባት ይሆናል ብሎ አይደለም የፈረደበት፣ እንደተደፈረች ስላረጋገጠ ነው። ህይወቷን አጣለች። ተደፍራ እንኳን የተረፈች አለች፣ ህይወቷን አጣለች። እናት በህይወት ቁማ እያለቀሰች ነው። ደፈሩ ህጻናቶች ሴቶች ላይ ጥቃት ለሚደርስባቸው ሰው ህግ የተለየ ቅጣት እንዲያደርግበት መስራት ሲገባችሁ ወርዳችሁ የብደላም አይነት አለ፣ የጥየቃም አይነት አለ፣ የምትጠይቁት አይነትም አለው። ብዙ መረጃዎች ተካተውበታል። በወንጀለኛው የተጠየቀ የህዝብ ፍርድ እና የህፃን ሄቨን የህፃናት መብት ፍትህ ለማደናቀፍ የታለመ ነው። የህፃን ሄቨንስ እና ሲስተር አበቀለሽ በተሰበረ ልብ ውስጥና ፍትህ እያለች በመውጣቷ እንኳንስ ኢትዮጵያን ይቅርና ዓለም አቀፉ ማህበረሰብ ፍትህ እያለ ይገኛል። ጊዜ የሰጠው ቅል ድንጋይ ይሰብራል እንዲሉ ወንጀሉን ለመፈጸሙ በሚከራከሩለት አይኗን በጨው ያጠበች ባለቤቱና እጀ ረዥም ባለስልጣን ወንድሙ በተደረገላቸው ቃለ መጠየቅ እንኳን ሳይቀር መረዳት ይቻላል። ልብ በሉ፣ አስተውሉ። የደቦ ፍርድ እንዳይሆንብን ልብና ኩላሊት ለሚመረምር አምላክ እውነተኛ ፍርድ መጠየቅ ባናቆምም በሰው ሰውኛው ግን የፍርድ ቤቱን በወሰነው ውሳኔ መተማመን ግድ ነው። ስራ እንደምታመጣቸው አውቃለሁ። አንድ ነገር ልንገር አይደለ? ልንገር፣ ጌታ ኢየሱስ ምስክሬ ነው። ከዚህ የሚገኘው ግን ደም ነው የሚያስተፋው፣ ደም ነው የሚያስበላችሁ። ዩ ቢ ኬርፉል። ይህ ብልግና ነው። የህፃን ስቃይና ደም ነው። የእናት እንባ ደም የምታነባ እናት ጩኸት ነው። የስንቱ ጓዳ ጩኸት ነው። አምጥተ ጭራሽ ታከራክራለ እንዴ? አይደረግ። ምክንያቱም ይሁሉ ህዝብ ፍትህ የሚጠይቀው ለዚህ ህፃን ልጅ ብቻ እኮ አይደለም፣ ለሚደፈሩ በየቤቱ ተደፍረው ለተቀመጡ በየጊዜው ለሚደፈሩ ህፃናቶች ህጉ ይቀየር እየተባለ የሚጮ ለሚደፈሩ ምንጨነቀ እንታሰራለን እንወጣለን ብለው በምንጨለጋኝነት ወይም በምን አገባኝነት ለሚያደርጉ ሰዎች ቅጣቱ ጸና ያለ ከበድ ያለ እንዲተላለፍባቸው ነው ህዝብ እየጮ ያለው እንጂ እኮ የሄቨንን ነፍስ እኮ እንደማንመልሳት እናውቋለን። ወደዚህ ምድር እንደማናምጣት እናውቋለን። ሁሉም ሰው በአንድ ድምፅ ፍትህ እያለ በሚጮህበት ወቅት ግረኛው ሚዲያ ላይ በተደረጉ ቃለ መጠየቆች አግራሞትን ፈጥሮብናል። ግረኛው ሚዲያ ባለቤት ጋዜጠኛ ተክሌ ተክለ ሃይማኖት የሚወደድ እውነትን በጠንካራ ቃለ መጠየቆች ይታወቃል። በዚህ ላይ ግን ለሰዎች ጥያቄን ፈጥሯል። ለምን ካላችሁ የወንጀለኛው ባለቤትና ወንድም እንዲሁም የአይን እማኝ የተባሉ ሰዎች የሰጡት ቃል ከእውነታ የራቀ መንሾካሾክ የተስተዋለበት እውነትን በመደበቅ ሐሰትን ከፊት ያስቀደሙ መሆናቸውን ተረድተናል። አሁን ላይ የጉዳዩ ተባባሪ የሚሆኑ ቤተሰቦችንም እያየ ነው። መድፈሩ ይሰማው አይደለም፣ መግደሉ ባስገድዶ መድፈር ድርጊቱ ምክንያት የሚመጣው ሞት ስቃይ ይሰማው አይደለም። የእንጀራ አባቷ ደፍሯት ተይዞ ታስሮ፣ ወላጅ እናቷ ግን እንዴት የልጆቼን አባት ይሄ ሰውዬ ህመም ምን እንደሆነ ስቃይ ምን እንደሆነ ሊያየው ይገባል። በህይወት ኖሮ ነው፣ ከሞተማ ምኑን ተማረ? የ80 ዓመት አዛውንትን በየቀኑ የሚደፍር ወጣት ያለበት እየደፈራት የሞተች አሮጊት እኮ አለች፣ እናት እኮ አለች። 4 ዓመት ህፃንን ደፍሮ እኮ 6 ዓመት የተፈረደበት ሰው እኮ ታሪክ የቅርብ ጊዜ ታሪካችን አለ። ተኮላሸ ማለት ሽንቱን ብቻ ነው የሚሸናው፣ አለቀቸው። ለሽንት መሽኛ እንፈቅድለታለን። አሁን የሄቨን ጉዳይ ከአንድ ዓመት በኋላ ቢሆንም ወደ ሚዲያ መጥቶ ትልቅ መነጋገሪያ ሆኖ ሁላችንም ፍትህ አለን። አሁን ደግሞ ሌላ አጀንዳ ሲመጣ በቃ የፖሊሲ ለውጥና የህግ ለውጥ ማምጣት አለብን እንደ ሀገር። የዳሎል ኢንተርታይመንት ወጣት ልጅ ለእግረኛው ሚዲያ ትኩረት አድርጎ ያደመጠውን በአይኑ ያየውን ክፍተት በመንሾካሾክ የነበረን እይታ የውጭ ቀረጻ የገባበት በመሆኑ ከምን የተነሳ ነው በማለት ለእግረኛው ሚዲያ ጥያቄን አቅርቧል። እንዲሁም ሌሎች የማኅበራዊ ሚዲያ ተጠቃሚዎች እግረኛው ሚዲያን ትክክል አይደለም በማለት ተችተዋል። የወንጀለኛው ቤተሰቦች
በአደባባይ ወጥተው የህፃን ሄቨን አሰቃቂ ህልፈተ ህይወት ደመከልብ ለማድረግ እየታሰበ ነው። እንዲሁም ረጅም እጆቹ ልጁን ለማስወጣት የታሰበም ይመስላል። ሌላውና ዋናው ግን በጠንካራዋ እናት በሲስተር አበቀለሽ ወደ ሚዲያ በመቅረብ የኢትዮጵያ ህዝብ ይፍረደኝ ፍትህ ብላ በመውጣቷ 25 ዓመት የተፈረደበት ወንጀለኛ ይወጣል ብላ ስለሰጋች ነበር። ድርጊቱ ከባድ ከመሆኑ የተነሳ ሁሉም በሚባል ደረጃ ፍትህ ለሄቨን የሚሉ ድምጾች ዓለም አቀፉን ማህበረሰብ አነቃንቆታል። ውድ የቤተ ቃና ቲዩብ ቤተሰቦች በእያላችሁበት የዓለም ዳርቻ ክፍል የእግዚአብሔር ሰላም ከሁላችን ጋር ይሁን። እንዲህ አይነት ፍትህ የሚጠይቁ አስተማሪ ታሪክ ካላችሁም በቤተ ቃና ቲዩብ ድምጽ ሊሆናችሁ መልእክታችሁንም ይጠብቃል። መረጃው ለሌሎች ይደርስ ዘንድ ሰብስክራይብ፣ ላይክ፣ ሼር በማድረግ ቤተሰብ ይሁኑ። ፍትህ ለሄቨን፣ ፍትህ ለህፃናት፣ ሰላም ለሀገራችን ኢትዮጵያ። እምነት፣ ተስፋ፣ ፍቅር ከሁላችን ጋር ይሁን። ቤተ ቃና ቲዩብ